እኔ ነኝ ማርዬ ነኝ። ምን ገ ኦኬ እሺ እሺ እነግርልሃለሁ። ኧረ ማርዬ ሜይ ቢ ዩ አር ሚውትድ እና ሶ ዊ ካን ስታርት ዘ ፕሬዘንቴሽን ሂር። ስክሪን ይታያችኋል አይደል? ሶ ዊክ ፎር ቻሌንጅ ኢንትሮዳክሽን ነው የሚኖረን። ኦቨርቪው ምን አይነት ቻሌንጅ እንደሆነ ምን እንደምንሰራ። ሶ አሁን ላይክ ዊክ ሶስት ዊኮችን ስላያችሁ ኢትስ ናት ጎይንግ ቱ ቢ ዳት ዊርድ። ኦልሬዲ ምን እንደምንሰራ ሰምሃው እናውቃለን ስላያችሁትም። ሶ ሮዝማን ፋርማሲቲካል የሚባል ካምፓኒ ነው የምንሰራው። እንደ ማሽን ለርኒንግ ኢንጂነር ነው የምትሰሩት ማለት ነው። ሶ ዳይሬክትሊ ሪሌሽን የሚኖራችሁ ቱ ዘ ፋይናንስ ቲም ነው ኦብቪየስሊ ስትገምቱት ራሱ። ሶ አክቹዋሊ እንደ ፋርማሲ ስለሆነ ሜይ ቢ ሜዲሲኑን ለማጥራት ሊሆን ይችላል ምናምን። አክቹዋሊ ብዙ አይነት ዳይሬክሽኖች ሊኖሩት ይችላሉ፣ ግን ኢን ዲስ ኬዝ ዩ አር ጎይንግ ቱ ወርክ ዊዝ ዘ ፋይናንሻል ቲም። ከዛ ዩ ዋንት ቱ ፎርካስት ሴልስ ኢን ዴር ስቶር አክሮስ ሰቨራል ሲቲስ across several cities 6 weeks ahead of time. Okay, so manager individual stores rely on their years of experience as well as their personal judgment to forecast sales. So the data team identified factors such as promotion, competition, school, state, holiday, seasonality and locality as necessary for predicting the sales across the various stores. So your job is to build and serve an end-to-end product that delivers this prediction to analysts in the finance team. So this is the goal. ማድረስ ይፈልጋሉ ዴር ሜዲሲን ቱ ዲፍረንት ፓርት ወይ ደግሞ ቱ ሲክስ ሲቲስ እና ደግሞ ሲክስ ዊክ አይ ሚን ቱ ሰቨራል ሲቲስ ሲክስ ዊክስ አሄድ። ሶ ከእናንተ የሚጠበቀው ምን አይነት ሴል ወይም ደግሞ ላይክ ምን አይነት ሴል ላይክ እያንዳንዱ ስቶር ላይ እያንዳንዱ ቦታ ላይ ምን አይነት አማውንት ኦፍ ሴል ኤክስፔክት እንደማድረግ እንዳለባቸው ፕሪዲክት ማድረግ ነው ማለት ነው። ኦኬ ጀጅመንት ቱ ፎርካስት ሴልስ ነው ፎርካስት የምናደርገው። ሶ ምንድን ናቸው አባውት ሜዲሲን ስፔሲፊክ ነገር ሳይሆን ስቶር ዋይዝ ነው አናሊሲሳችን የምንሰራው። ዋንስ ቱ ፎርካስት ሴልስ ኢን ዴር ስቶር ኦል አክሮስ ዘ ሰቨራል ሲቲስ። ሶ ይሄ ምንድን ያለን ዲፔንድ ያደርጋል ዴታው ብለው ያሰቡት ምን ምን ላይ ነው። እዚህ ጋር እንደጠቀሰልን ሆሊዴ ላይ ሲዝናሊቲ፣ ኮምፒቲሽን አለ ወይ፣ ፕሮሞሽን ይደረጋል ወይ ስፔሲፊክሊ ፎር ዳት ስቶር የሚለው ላይ ነው። ሶ ዋይ ዩር ሰፖስ ቱ ዱ ኢዝ እሱን እነዚህ አይነት ቫሪያብሎች ላይ ዲፔንድ አድርገን ሴሉን ፕሬዲክት ማድረግ ማለት ነው። ሶ ይሄ ኢንትሮዳክሽን ከገባን ን ዊ ጋት ዘ አይዲያ ኦፍ ምን እንደምንሰራ። ሶ ምን አለን ዴታ ኢን ፊቸርስ አለን። አብዛኛው ዴታ ክሊር ነው ተብሎ ስለሚታሰብ እዚህ ጋር ይገለጸልን። ክሊር ላይሆኑ ይችላሉ የሚሉት ዴታዎች እዚህ ጋር ዲስክሪፕሽናቸው ተጽፏል። ሶ እያንዳንዱ ስቶር አይዲያ አለው። ኦኬ ዳ ሪፕሬዘንት ስቶር ዴት ዲፕል ዊዝ ቴስት ዴት ዳታችንን አንዴ ካያችሁት ከፍታችሁት ካያችሁት አንድ ስክሪን ነው ሼር ያደረኩት ራይት። ሶ ዴታዎቻችን ወይ ደግሞ በኋላ ዴታውን እናያለን። ሶ ዴታው የቴስት አለ፣ የትሬን አለ፣ ኦቨርኦል ሳምፕል አለ። ሶ እንደዚህ አይነት ዴታዎች አሉ። ሶ ፍሮም ዳት ፓርት እዚህ ጋር ምንድን ነው የሚለን አይዲው ዲፕል ዊዝ ቴስት ሴት ላይ ያለ ዴታ ነው። ስቶር አለ ለእያንዳንዱ ስቶር የዩኒክ አይዲ ፎር ኢች ስቶር አለን። ኤንድ ዴን ዴር ኢዝ ዘ ሴልስ ዊች ኢዝ ዘ ተርን ኦቨር ፎር ኤኒ ጊቨን ዴይ ዊዝን ዋት ዩ አር ፕሬዲክቲንግ። ኦኬ ዲስ ኢዝ ዋት ዩ አር ፕሬዲክቲንግ ወይም በሆነ ጊቭን ዴይ ምን ያክል ሴልስ አለ የሚለውም ነው እኛ ኮንሰርን የሚያደርገን እዚህ ላይ። ከስተመርስ ነምበር ኦፍ ከስተመርስ ሆነ ጊቭን ዴይ ኦፕን አን ኢንዲኬተር ፎር ዌደር ደ ስቶርስ ዋዝ ኦፕን ወይ ደግሞ ዝግ ነው ወይ የሚለውን። ከዛ ስቴት ኦፍ ሆሊዴ ምን አይነት ሆሊዴ ነበር በዛ ቀን አናላይዝ በምናደርግበት ቀን። ስኩል ሆሊዴ ኢንዲኬትስ ኢፍ ደ ስቶር ዋዝ አፌክትድ ባይ ክሎዥር ኦፍ ፐብሊክ ስኩል። ስቶር ታይፕ ደግሞ ዲፍረንሽት ቢትዊን ፎር ዲፍረንት ስቶር ሞዴልስ ላይክ ኤቢሲዲ ስቶር ታይፕ እና ስቶርስ ነት ኢትስ አባውት ምን አይነት ስቶር ነው ወይ ነው ስቶሩን የሚገልጽልን ካራክተር ነው ማለት ነው። ሶ ስቶር ታይፕ የትኛው አይነት ስቶር ነው ስቶሩ የሚለውን ይለይልናል። ሶ ሜይ ቢ ሴሉ እዚህ ላይ ይሄኛው ነገር ላይክ ዘ ስቶር ታይፕ ማይት ሃቭ አን ኢፌክት ሴሉ ላይ የሚለውን ነገር ለማወቅ አሶርትመንት ምን ያ ስቲል ከስቶሩ ጋር ይገናኛል ላይክ ምን አይነት እቃ ይዛሉ የሚለው ላይ ነው ፎከስ የሚያደርገው። ዴር አር ዲፍረንት ታይፕ ኦፍ አሶርትመንት ያላቸው ስቶሮች ሶ የእነሱን ዴታ እዚህ ጋር ተቀምጦልናል። ኮምፒቲሽን ዲስታንስ እና ኮምፒቲሽን ኦፕን ሴንስ ላይክ ምንድን ነው በምን ያክል ርቀት ውስጥ ሌሎች ኮምፒቲተሮች አሏቸው የሚለውን ፕሮሞ እና ፕሮሞቱ ላይክ በዛ ቀን ምን አይነት ፕሮሞሽን ተደርጓል የሚለውን ፕሮሞት ኢዝ ኮንቲኒንግ ኤንድ ኮንሲኪቲቭ ፕሮሞሽን ፎር ሰም ስቶርስ
ኮንቲኒቲ ያለው ፎር ዳት ስፔሲፊክ ዴይ ብቻ ሳይሆን የሆነ የሚያቆም ብቻ ሳይሆን በሆነ ለሆነ ጊዜ የሚደረግ ፕሮሞሽን አላቸው ወይ በየር ዲስክራይብ ዘ ዩሬን ካላንደር ዊክ ወይን ደ ስቶር ስታርትድ ፓርቲስፔቲንግ ኢን ዲስ ፕሮሞሽን። ኦኬ ኤክስቴንደድ የሆነ ፕሮሞሽን ስለሆነ ይሄኛው መቼ እንደጀመረ ያንን ፕሮሞሽን ኢንተርቫሉ ደግሞ ስታርትድ በምን ኔሚንግ ደ መንዝ ደ ፕሮሞሽን ስታርትድ ኒው ለምሳሌ ፌብሩዋሪ ሜይ ምናምን እያል ከዛ ሚን ሰቻስ means each round starts in February, May. So you have an interval that you have an interval that you have to use the minagram. So in this data, depending on our data, now, but data is the prediction of the opinion. So let's see the task of overview. And then you know, exploration of customer purchasing behavior. No? ኦቨር የቴሌኮ ዴታ ላይ ኦቨርቪው አናሊሲስ ምናምን እንደምትሰሩ ምናምን አይታችኋል። ሶ እሱን አናሊሲስ ለመስራት እዚህ ጋር ቢክን ወይ ደግሞ ፐርቼዚንግ ቢሄቪየራቸውን ለማየት እዚህ ጋር በዶት የተገለጹትን ነገሮች መስራት ነው ማለት ነው። አንደኛው ቼክ ፎር ዲስትሪቢሽን ኢን ቦዝ ትሬኒንግ እና ቴስት ሴት አር ደ ፕሮሞሽን ዲስትሪቢዩትድ ሲሚላርሊ ቢትዊን ዲስ ቱ ግሩፕስ። ኦኬ ሶ በትሬኒንግ ዴታችን ላይ እና ቴስት ዴታችን ላይ እንዳልኳችሁ ዴታዎች maybe if I'm supposed to share you the screen and then wait a moment did you know need of maybe the data night actually you know wait a moment catch us about specifically share a lot of anywho, check for distribution in both training and not ACs, which is are the promotion distributed similarly between these two groups. So client distribution are the okay, so we're going to train the data and then training not test data channel minute you know similar nagar and you expect them in that and then the promotion distribution on milon check in our garden and check and compare sales behavior before during and after holidays. Okay, so like this garamo specifically sale and holiday ga nanasasaralen if there's any seasonal effect calendar Easter see like seasonal time see as an access like seasonal character aitanalla so indezay character kale when demo Christmas na Easter akaba yone baalat akabawi purchase layet yalle purchasing behavior kale so nalen what can you say about the correlation between sale and number of customers so like maybe the value of the sale okay sale which am or in ሌሉ ቢጨምር ነምበር ኦፍ ካስተመርስ እንዴት ፊድባክ ይኖራቸዋል ኦር እንዴት እንትን ይመልሳሉ ለዚህ ዴታ ሀው ዳስ ፕሮሞ አፌክት ደ ሴል ኩድ ደ ፕሮሞ ቢ ዲፕሎይድ ኢን ሞር ኢፌክቲቭ ወይ ማለት ኢፍ ዩ ቢሊቭ ዳት ደ ፕሮሞ አር ሜክ ሀቭ ሰም ቼንጅ እና የምንፈልገውን ቼንጅ ግን እያመጡልን አይደለም ብለን ካሰብን ዊ ማይት ዩዝ ደ ፕሮሞሽን ኢን ዲፍረንት ወይ ሶ እሱን ሪከመንድ ለማድረግ which store should promos be deployed in and number in its form effective way deployed deragu milawun as a train of customer behavior during store opening and closing times as a like train of customer behavior during opening and closing time lai majemariya yetinyo ga ibeleta selalle milawun all these are simple you know your purchasing behavior analyze and tarag yaragachual malno how does the opening or reopening of new competition affect store especially hey like competition በሆነ ያክል ዲስታንስ ኮምፒቲሽን በምን ያክል ዲስታንስ ኮምፒቲሽን ባለ ቁጥር ሴልሱ እየቀነሰ ነው ወይስ እየጨመረ ነው የሚለውን እንድናይ ያደርገናል። እሱ ብቻ ሳይሆን like we go maybe ከኮምፒቲሽን ዲስታንስ ብቻ ካልሆነ check for stores with any or nil value as competitor distance but later on have value for competitor distance. okay competitor distance የለም ብለን የሆነ ዲስታንስ የለም ብለን አናላይዝ ታደርገን እንዴ ነን ለነበረው value ቁጥር ሰጣችሁ እስኪ like try to check የዲስታንስ የሆነ ዲስታንስ ውስጥ ኢፌክት አለው ወይስ የለውም የሚለው ማለት ነው። ሶ ፍሮም ኦል ዲስ ዊ ኤክስፔክት ኤክስፕሎራቶሪ አናሊሲስ ኖትቡክ ሶ ሜክ ሹር ዩ አንሰር ኦል ዘ ኩዌሽን አስክድ ኢን ታስክ 1 ዩዚንግ ዘ አፕሮፕሪት ፕሎትስ ኦር ሰመሪ ቴብልስ ኤንድ ጊቭ ዩስፉል ኢንሳይትስ። ሶ አይ አንደርስታንድ እዚህ ጋር በቡሌት ፖይንት የተጠቀሱት ብዙ ናቸው። ዩ ማይት ለእያንዳንዱ ዩ ማይት ናት ቢ ኤብል ቱ ጊቭ ለእያንዳንዱ ኢንሳይት የሆነ ክሊን ኢንሳይት ፎር ዘ ኢንትሪንስ ሚሽን ባት ዩ ኒድ ቱ ፎከስ ኦን ሜይንሊ ወይም ደግሞ በጣም ኢፌክት አላቸው የምትሉቸው አናሊሲስ ላይ ዩ ኒድ ቱ ፑት አን ኢንሳይት ሁሉ ጊዜ ዶንት ፎርጌት ዳት።
So then ወደ ታስክ 2 ስንሄድ አሁን like behavior analysisን ከጨረስን prediction ላይ መግባት እንችላለን ማለት ነው። አሁን we don't have any ambiguity የለም ምንድነው predict የምናደርገው ነው ላይ we're just going to predict the prediction I mean the sale right. So prediction for sales in the central task in this challenge, so you want to predict daily sales in various stores up to 6 weeks ahead of time. So this will help the company plan ahead of time. Okay, kadam blow plan diyarag no miyarago. The following steps offline prediction and offline the various sales tasks needed to effectively be done. So and then pre-processing, you know, for the prediction kadam yawra ndanabaw intro lai, so different type of EDA kamaragachin uchi parts of the EDA no gin cleaning group cleaning uchi we need to take bizu measurements because data on cha aitan analyze lamarag ucha sahun prediction ስለሆነ የምንጠቀምበት it might affect it might have greater effect on the prediction ማለት ነው. so pre-processing like future engineering መስራት እንችላለን ማለት ነው. so in our case ለምሳሌ few date time columns አሉን. ከ date times column you can extract weekdays weekends number of days of holiday number of day after holiday. so እነዚህ variables ከተሰጠው date time column extract ማድረግ ትችላላችሁ. okay, so that is part of the pre-processing. so as a final thing you have to scale the data malet this helps scaling in case they need to be in the same format አይደለም line analysis ራሱ ቢሆን they need to be in the same format እዚህ ላይ ደግሞ more feed የምናደርገው ሞዴል ስላለ so we need ብር ከሆነ ለምሳሌ we need to make it in the same measurement of like ብር for everything day ከሆነ time ከሆነ and then trying to build the model and here you can consider it as part of EDA then the EDA that are more useful prediction እነሱ ላይ እናቸው ይከተተ and then pipeline-አችንን መስራት እንችላለን ማለት ነው. so model-አችንን በpipeline ወይ ደግሞ scikit-ን አውርደን በscalar pipeline መስራት እንችላለን ማለት ነው. okay, so as for the sake of this challenge work with a scalar pipeline this make modeling modular and navi producible ያረጋቸዋል. will also significantly reduce your workload when you are moving your state into file for the next part of the challenge. so extra marks will be awarded for doing this ilan. so yeah, you could just do the modeling and the prediction then try to use a pipeline and a more recommend minaregalle in pipeline malef for this week challenge. so ziga numeric nacho abzanyo featureochachim kiyalum or scale minaregachwallen right le model le prediction achin indi match ሴልሳችን የሆነ ነገር ላይ ዲፔንድ የሚያደርግ ከሆነ we might even change statements to word ወደ ኒውሜሪክ ቫልዩ ልንቀይር እንችላለን. so at that point the prediction መስራት የሚኖርብን ፖይንት ላይ at that point we expect that all our features የምንፈልጋቸው ፊቸሮች በኒውሜሪክ ቫልዩ እንደሚሆኑ ማለት ነው. since our problem is a regression problem you can narrow down the list of algorithms you can use for modeling. እዚህ ጋር እንደ recommendation random forest-ን አስቀምጠንላችኋል ግን as long as you have a reason to use specific type of machine learning model then you can use whatever you want. and then choose a loss function. so loss function ማለት አሁን train እና test ተሰጥቶናል አይደለ. so በቴስቱ ስንሞክረው there is the value that we are expecting አይደለ. so ምን ያክል ከሱ ጋር ይራራቃል or ደግሞ accuracy ለማለት ሊሆን ይችላል. so ባለፈውም ሳይታችኋል አግሪሚስ and other different type of loss function አሉ. you can choose whatever you want. any type of loss function that you want can indicate how well our model is performing. so this means that the loss function affects the overall output of cell prediction. so the lesser loss function or demo the lesser loss function value we have are the prediction now in which all the prediction now and then there is a post prediction analysis explore the future importance from our modeling so yeah which features የበለጠ ሮል እንደነበራቸው ምናምን feature importance ባለፈው አይተናል. አሁንም ብዙ የባለፈው week knowledgeዎችን እዚህ ላይ apply ምታረጋቸው ይኖራሉ. so try to apply them. creativity creatively deduce a way to estimate the confidence interval of your prediction again extra marks will be given for this ila. so do that and also the serialized models አሁን ለእያንዳንዱ data እና ለእያንዳንዱ features ደጋሜ እንዳዲስ ሞዴሉን ትሬኒንግ ያረጋችሁ ኦር ቢልድ ያረጋችሁ ከምትሄዱ you can just save the model. okay, አንዴ ትሬኒንግ ያረጋችሁ ከዚህ በኋላ one of the if then on ከዚህ በኋላ በሚሆኑ ቻሌንጆች we are going to see model deployment. እዛ ላይ we can see how we are going to save the model in the ml flow like and things like that. ለዚህ ግን we are going to just save them now we are going to put them
ሞዴሎቻችንን ሶ ዳት ድጋሚ ትሬን እና ድጋሚ ቢልድ ማድረግ አይጠበቅብንም ማለት ነው። ቢልዲንግ ኤ ሞዴል ዊዝ ዲፕ ለርኒንግ አጌን ሶ ከዚህ በፊት ያየናቸው ኖርማል ወይም ሲምፕል ማሽን ለርኒንግ ሞዴሎች አሉ። ከዛ ደግሞ ዊ ካን ዩዝ ዲፕ ለርኒንግ። ሶ ዲፕ ለርኒንግ ምንድን ነው የሚለየው የሚለውን እናያለን። ባት ታይፕ ኦፍ እንትን ላይ ሴናሪዮ ላይ ዲፕ ለርኒንግ ልንጠቀም አሪፍ ነው የሚለውን እናያለን። ፎር ዲስ ዊክ ቻሌንጅ ደግሞ ኤልኤስቲኤም ወይ ደግሞ ሎንግ ሾርት ተርም ሜሞሪ which is type of recurrent neural network LSTM deep learning የሚባለው እናያለን ማለት ነው። it's also a machine learning model but more complicated የሆነና as an output accurately ይሄ ለcompetition ምናምን ብዙ competition የሚፈልግ ነው። በአጠቃላይ general concept of deep learning ግን እንደ output more accurate የሆነ output አለው type of machine learning model ነው ማለት ነው። so you can use either TensorFlow and PyTorch libraries for model building. The model should not be very deep, you know, two layers. Deep learning like we're there are type of neural network idella, so layer by layer, okay? There is more layer by layer, you know, sophisticated you know, prediction yesalla no malat no. So for this case we will expect you to let layer allow deep learning or demo ML model build to narrate. We're going to see it. It's going to be easy. So yazi ka mindinno metekem yallebin in order to build the LSTM model milon specifically demo hun LSTM yeterran silona there might be some situations or there might be some on the data processing that would be suitable more suitable LSTM so lek qeddem to change this lindareg le normal ml models now we might add LSTM i mean lelo china tentoloch check for autocorrelation and partial autocorrelation of your data time series data into supervised learning መቀየር እንችላለን። supervised learning ማለት they are going to be labeled ማለት ነው። okay why we don't target at ሌላ column እንከፍትና we might put the target unsupervised ነው ወይ ደግሞ እንዲ ነው ታብሎ decide ያልተደረገለት data ይሄ ነው ብለን label እንሰጣለን ማለት ነው። changing it to the supervised learning ማለት and then we will build the LSTM regression model to predict the next cell. okay so task 3 will be model serving in the API call maybe zika altakatetam my belief in the session then it would be included yes wallo yeah we will update you gin mindinno minnaraka hon next simple yona using REST API call create indinaragno mitellego. okay so data ochachin window predict yetedregew data deploy karagen bohala yesarano then in data sense la retrieve ማድረግ እንደምንችለው ማለት ነው from the using API call. so yeah to serve the trained machine learning models for real time prediction. so our modelachin already okay ml flow instead of ml flow using an API yona bot argan why deploy argan we can just use our API to call the models. kaza we can choose a framework for that and then load the model use the serialized model from task 2 to load the trained machine learning model. okay and then define API endpoint kaza handle request ማለትም implement logic to receive input data kaza preprocess it and make prediction using the loaded model. so model latin deploy እናደርግና to access the model deploy using simple API method ወይም API call we can access the model. አሁን like ሌላ ጊዜ email flow እንጠቀማለን ላልኳችሁ ማለት and then the end product is your prediction of return ነው እናደርገው. so here are the tutorial schedules Monday, Tuesday, and Thursday. no tutorial and the introduction. okay this is by mistake sorry rob no so nzellwallen hi this will be the session actually this will be this week's challenge. you can refer for those references that I found here arifarish references to natural and use them. so any question and something that I want to say እንዳረሰው ነው ይሄ በአል ምናምን የነበረ ጊዜ ቻሌንጅ ሰሚት ያላረጋችሁ ልጆች you can submit your challenge it's okay and the challenge እና miss ብታረጉ it doesn't mean that the next challenge miss ማድረግ አለባችሁ እሺ እንደዛ ማለት አይደለም even if miss ብታረጉት ሙሉ ቻሌንጁ እንደውም appreciate ምናረጋው ደሃላ ሄዳችሁ ከመስራት እዛው ቤት ላይ ያለው ቻሌንጅ ብትሰሩ ነው appreciate ምናረጋው so yeah የበዓል ጊዜ ብዙ ሰው ሰሚት አላረገም እና በዛ ምክንያት ዲስከሬጅ ሊሆን ይመስለኛል ብዙ ሰው ሶ ጀስት ቱ ክላሪፋይ ዳት ነው
Okay, let's go back to the challenge. Now, any question? This now. That's valid. Okay, እሺ ጉድ ኩዌሽን ማርታ አሳያቸዋለሁ። ሶ ሊንኩን ስከፍቱት ያላችሁ ዴታዎች እነዚህ ናቸው። አራት ዴታዎች አሉ። ስቶር፣ ሳምፕል ሰብሚሽን፣ ቴስት ሲኤስቪ እና ትሬን ሲኤስቪ ያለን። ኦኬ ሜን ዴታ ወይም ደግሞ በአጠቃላይ ኦቨርኦል ዴታው ነው ለስቶር ዴታ። እዛ ስቶር ውስጥ ምን ይዘ ስቶር አለ፣ ስቶር ታይፕ፣ አሶርትመንት፣ ኮምፒቲሽን ዲስታንስ፣ ኮምፒቲሽን ኦፕን ሲንስ መንዝ፣ ፕሮሞሽን አለ፣ ወርስስ ኦፕን ሲንስ ይር፣ ፕሮሞቱ አለ፣ ፕሮሞቱ ሲንስ ምናምን። ሶ ኤቭሪ ሞስት ኦፍ ዘ ዴታ አር ሂር ማለት ነው። ይሄ ሳምፕል ሰብሚሽን አሁን ላይክ ምንድን ነው የምንጠብቀው? ፍሮም አይዲ፣ ይሄ አይዲ አለ አይደለም፣ አውትፑታችን ማለት ነው። አይዲ ኦፍ እዚህ ጋር ስቶር ሲኤስቪ ላይ ካያችሁ ስቶሮቹ አይዲ ያላቸው፣ ስቶር ማለት አይዲ ነው ብለናል ራይት። ሶ እነሱ አይዲ እና ሴልስ አጌነስት ሴልስ ነው ኤክስፔክት የምናደርገው ማለት ነው። ዚስ ኢዝ ዘ ኤክስፔክቴሽን ኦፍ ዘ አውትፑት ፕሬዲክት የምናደርገው። ሳምፕሉ የሚያሳየ ይሄ ነው። ቴስት ሲኤስቪ ከሱ በፊት ትሬን ሲኤስቪ ትሬን አድርጉት። በዚህ ትሬን የምታደርጉበትን ዴታ እዚህ ጋር ሰተናቸዋል። ክላሲፋይ አድርገነዋል ማለት ነው ዴታዎቹ። ሶ ላይክ ዩዚንግ ዶስ ዴታ ዩ ካን ቹዝ ዘ ዩ ካን ትሬን መጀመሪያ አክቹሊ ክሊን እና ኤቭሪ ፎርማት ዳ ዩ ዋን ዱ እሱን ካሳለፋችሁ በኋላ ዩዚንግ ዲስ ዴታ ትሬን ማድረግ ትችላላችሁ ሞዴላችሁ። ኤን ፎር ቴስት ዩ ካን ዩዝ ይህን ዴታ ፎር ለቴስት ለማድረግ። ማርታ ኢዝ ዳት ክሊር? ማርታ ቴንክ ዩ። አብርሃም ዩ ካን ኮንቲኒው። ቴስት እና ትሬን ዳታ ለምንድን ነው መክፈል ያስፈልገው? ማለት እዛ ሞዴሉ ላይ አሁንም ይቻላል። ኢትስ ጀስት ኤ ዌይ። እሱማ ሳምፕል ሰብሚሽንም ያው እንትን አናላይዝ አድርጋችሁ ሳምፕል ሰብሚሽናችን እንደዚህ ነው መሆንም ያለበት ምናምን ብላችሁ መረዳት ትችላላችሁ። ኢትስ ጀስት ቱ ክላሪፋይ እና ነገሮችን ቀለል ለማድረግ ነው እና ለዛ ነው እንጂ ኢትስ ናት ኢነስት ሙሉ ዴታዋን ላይ ቢሆን ኖሮ ራሳችሁ ትሬን እና ቴስታችሁን በፈለጋችሁ ሌቭል ከታርጋችሁ ወይም በፈለጋችሁ ፕሮፖርሽን ዘን ዩ ወር ዩ ካን ዱ ዘ ኤስቲሜሽን አይ ሚን ዘ ፕሪዲክሽን። ኤኒ አዘር ኩዌሽን? ሌላ ጥያቄ ያለው ሰው አለ? እሺ ጋይስ፣ እሺ እንደዛ ከሆነ አይ ቲንክ ዩ ካን ኢንድ ዘ ሴሽን ሂር። ገብቷችኋል? እንዴት ነው ላይክ ዩ ካን ሾው ሚ ሰም ኢሞጂ። የዚህ ዊክ ቻሌንጅ ከባድ ይመስላችኋል? ከባድ ከመሰላችሁ ታምስ ዳውን ለላለም። አብርሃም ከባድ አይመስለውም፣ አያልቅበት እየተገረመ ነው። ኦኬ አብርሃም ነቀለ። ያ ያን ያህል ከባድ አይደለም። ዩ ጋት ኢት አክቹሊ ብዙዎቻችሁ So we don't need to pre-process the data because you get idle. You need to pre-process the data bracket. You gave us the train and test. እኛ ያደረግነው pre-processing-ውን አላሳለፍንላችሁም። train and test ግን train ስታደርጉ ይሄንን ዴታ ይሄኛው ዴታ መጠቀም ትችላላችሁ። ሞዴላችሁን train ለማድረግ ቴስት ለማድረግ ደግሞ ይሄን ዴታ መጠቀም ትችላላችሁ። So maybe ያ አም ጀስት ቲንኪንግ ፕሪፕሮሰሲንጉ ላይ የእንትን ያለው የዴታ የዴት ኮለሙን ነው። ከዴት ኮለሙ ቴስት ላይ ያለ ዜታችሁ የለ። ከዴት ኮለሙ ላይ እንዴት ሌሎች ዴታዎችን ማውጣት የምትችሉት ከሆነ ላይክ እነሱን ለማውጣት ዴኦፒክ አለ። ይሄ ነገር ጀስት ትራይ ቱ ዱ ሰም ፕሪፕሮሰሲንግ። አሲዩም ማድረግ ያለባችሁ ዋትኤቨር ዘ ዴታ ፎርማት ይዛውን ትሬን እና ቴስት ማለት ነው ዩ ይህንን የሰጠናችሁ ትሬን እንድታደረጉ እንድጠቀሙ ይችላል ለቴስት እንድጠቀሙበት። ሶ አሲዩም ፕሪፕሮሰስ መደረግ ያለባቸው ነገሮች ካሉ ዊች ኢዝ ትሬን ለማድረግ ከሆነ ትሬን ዴታውን ስለሆነ የምትጠቀሙት ትሬን ዴታውን አሳልፉት ፕሪፕሮሰሲንግ ማለት ነው። ኢፍ ዴር ኢዝ ሰምቲንግ ዳት ዩ አር ጎይንግ ቱ ፕሪፕሮሰስ። እሺ በረከት ገብቶሃል ወይ ገብቶሻል?
ተስፋዬ ዩ ካን ኮንቲኒ የኔ ፋን ሞስሊ አሁን ያካየናቸው ሌሎችም ኢዲኤ ምናምን የነበሩት ከዚህ በፊት ስለሰራ ናቸው። ሞስሊ አሁን ለእኛ አዲስ ይሆናል ብዬ የማስበው ታስክ ስሪ ላይ ነው እና የእነሱን ቱቶሪያሎች ሜቢ ቀድመን እንኳን እስከ አርብ እንኳን ቶሎ ብናያቸው እና ቅዳሜ ኖር በደንብ ብንሰራበት ቱቶሪያሉን ቀድማችሁ ብሰሩት ማለት ነው። የታስክ ስሪ ላይ ያለውን እንትን ውስጥ የሚሰሩትን ስራዎች ማለት ነው። ሜይ ቢ አይ ቲንክ ኤፒአይ ዲፕሎይመንት አለው ምናምን ነገር፣ እነሱ ኮንሰፕቶች አዲስ ናቸው እና ለኛ ለእኔ አዲስ ነው እና እነሱ ነገሮች ቀድመን ብናይ አሪፍ ነው እያስባለ እዚህ ላይ ጥሩ ሪኮሜንዴሽን። ካን ዩ ሪቫይዝ ሶ ደ ቻሌንጅ ዝም ብዬ ስነግርህ ወብሻት ኢትስ ፕሪዲክሽን እና እንደ ይመሳሰላል ከባለፈው ጋር። ባለፈው ሃይፖቴሲስ ነክ ነገሮች ነበር ፕሪዲክት ያደረግነው። ኢን ዲስ ዊክ ዊር ጀስት ጎይንግ ቱ ሜክ አ ፕሪዲክሽን ኦን ዴታ ዳት ኢዝ የፋርማሲ ዴታ። ኦኬ ኦን ኤ ፋርማሲ ስቶር። ሶ ዴታችን የፋርማሲ ስቶር ነው። ስለ ስቶሩ ምን ያክል ጊዜ ክፍት ነው ዮሴፍ? ምንድን ነው ዮሴፍ? እሺ አይ ዊል ኮንሲደር ዳት ባይ ሚስቴክ ነው ብዬ፣ ግን ካልሆነ ደግሞ ዩ ካን ጀስት ኦፕን ደ ማይክ እና ሶሪ አባታት። እሺ ችግር የለም። ሶ ውብሸት ዴታዎቻችን እያየናቸው የነበረው ላይክ ስለ ስቶሩ መቼ ተከፈተ፣ መቼ ተዘጋ፣ መቼ ላይክ ሆሊዴይ ፕሮሞሽን፣ ምን አይነት ፕሮሞሽን ተደረገለት፣ እንደዚህ አይነት ዴታ ነበር ማለት ነው። ሶ እነሱን ዴታ ተጠቅመን ፕሪ ፕሮሰስ አድርገን ፕሪዲክሽን ነው መስራት የሚጠበቅብን። ፕሪዲክሽኑን ለመስራት ዊ ጎይንግ ቱ ዩዝ ዲፍረንት ኤልኤልኤም ወይም ደግሞ ይቅርታ ማሽን ለርኒንግ ሞዴሎች የፈለግነው መጠቀም እንችላለን። እነሱን ስንጠቀም ምን አይነት ሜቶዶችን ኮስት ፋንክሽንን አናላይዝ እንጠቀም፣ ንን ፋይሉን ደግሞ ሞዴሎቻችንን ስቶር እናርጋቸው ራደር ዳን ቢልዲንግ እና ፕሪዲክቲንግ ሴም ሞዴል ከመጀመሪያው ጀምሮ ዊ ካን ዩዝ ዳት ሞዴል ሴቭ የምናደርገው ከሆነ ወይም ስተራላይዝ የምናደርገው ከሆነ ዊ ካን ጀስት ኮንቲኒው ካለንበት የሚለውን ነበር እያየን የነበረው። ውብሸት ጎ ትሩ ደ ቻሌንጅ እና ስፔሲፊክ ነገር ያልገባን ነገር ካለ ጠይቀኝ። እሺ ውብሸት ቴንክ ዩ ወይናይት አይ ኖ በረከት ግን ሜቢ ማለት ነው ዌር ናት ሰፖስ ቱ ቴል ኤቭሪቲንግ ኦኬ እሺ ዩ አር ደ ሂ እሺ አም ሶሪ በረከት። ሶ ያ ላይክ ትራይ ቱ ጎ ትሩ የፈለጋችሁት አይነት ፕሪ ፕሮሰሲንግ መሰራት አለበት የምትትም ግን አገኝ ማለት ነው። አሁን እዚህ ጋር ፕሪ ፕሮሰሲንግ ላይ ነው እንጂ እኮ ፐርቼዝ አናሊሲስ ወይ ቢሄቪየሩን ቼክ ለማድረግ የምንጠቀመው ስቶር ዴታውን ነው። እሺ ትሬን እና ቴስት ተብለው ስፕሊት የተደረጉትን ዴታዎች አይደለም። ሶ እሱኛውም ጽዱ ክሊን ካልሆነ ዩር ጎይንግ ቱ ዲፔንድ እዛኛው ስቶር የሚለው ዴታ ላይ ነው የመጀመሪያውን አናሊሲስ ለመስራት የምትጠቀሙት። ትሬን እና ቴስት ዴታ የሚለው ለፕሪዲክሽኑ ነው የምትጠቀሙት ማለት ነው። ሶ ያ ትሬን እና ቴስት እንኳን ባይኖረው ቼክ ፎር ያኛው ዴታ። ኦኬ በረከት እሺ ቴንክ ዩ። ኢዝ ዴር ኤኒ አዘር ኩዌሽን? ዌን ኢዝ ዘ ፋይናል ሰብሚሽን ዴት? ፋይናል ሰብሚሽን ዴት አልተቀየረም። ሜይ ቢ እየው ጠዋት ከነበርክ ዊ ወር ጀስት ሴይንግ ማክሰኞ ሰብሚሽን ሰኞ እንዲሆንላችሁ የምትፈልጉ ሰዎች ዩ ካን ጀስት ሜክ ዩር ሰብሚሽን ሰኞ። እሺ ዴቱን ከምናዘዋውረው ሰኞ ሰብሚሽናችሁ መስጠት ትችላላችሁ። ያው ዴድላይኑ ግን ያው ማክሰኞ ነው የሚሆነው ማለት። ኢፍ ዴር ኢዝ ኤኒ ቼንጅ ብዬ ቼክ እያረኩ ነው። የለም ምንም ነገር አልተጻፈም። ዊች ኢዝ ዴር ኢዝ ኖ ቼንጅ ማለት ነው። ዋት ኢዝ ዘ ሮል ኦፍ ስቶር ዴታ? አይ ሚን ዊ ዩዝ ትሬን ዴታ ፎር ዘ ትሬኒንግ እና ቴስት። ስቶር ዴታ ኢዝ የመጀመሪያውን ፐርቼዝ አናሊሲስ ስትሰሩ ዴታ ትጠቀማላችሁ አይደለም? ስቶር ዴታን ነው የምትጠቀሙት። ትሬን እና ቴስት ደግሞ ማሽን ለርኒንግ ሞዴላችሁን ትሬን እና ቴስት ለማድረግ ነው የምትጠቀሙት። ሶ ታስክ ዋንን ግን በስቶር ዴታ ነው የምትሰሩት። ማሪዬ ኢዝ ማርዬ ግልጽ ነው? ስ ገብቶኛል። ሌላ ጥያቄ ያለው ሰው አለ?
ይቅርታ ኤልያስ፣ አልተቀበልም ጥያቄሽ። እሺ ኤልያስ ይሁን ጎን ደስተዋዶን በዳታ እንትን ስላለ ጥያቄዎቻቸው እንትኑ ፓስፖርት ላይ ካያችሁት ለምሳሌ ሆሊዴይ ኮምፔር ሴልስ ቢሄቪየር ሆሊዴይ ላይ ይላቸዋል። ክሪስማስ፣ ሌሎች እንትኖችም ይጠይቃሉ። ዳስ እነሱን ዳታዎች ከዴቱ ሊሆን ይችላል። ከነዛ ኤክስትራክት የምታደርጓቸው ፕሮሰስ የምታደርጓቸው ነው ማለት ነው ማለት ናቸው። ስለዚህ ያ እዛ ጋ የተሰጡት እንትኖች ብቻ ሳይሆን እስፔሻሊ ከዴት ኮለመኑ ፓርስ እያደረጋችሁ ብዙ እንትን ታወጣላችሁ ማለት ነው። ምናልባት ፕሮሰሲንግ ይችን ለመጨመር ነው ጥያቄ አለ። ሌላ ጥያቄ ሀሳብ ያለው የጥያቄ ያለው ሰው አለ? እሺ ጋይስ፣ ሶ ቴንክ ዩ ኪፕ አክቲቭ ኪፕ ቢንግ ኢነርጀቲክ ለሙሉ ላይክ ዊኩ ዊ ኤክስፔክት ሰምቲንግ ቤተር ዳን ላስት ዊክ። አሁንም አሪፍ ነው ላስት ዊክ። ሶ ጉድባይ ኤቭሪዋን ቻው።